ወንድሜን ትናንትና እግዚአብሔር ይመስገን ያድንበት ሁኔታ ቢያንስ አይቻለው። እግዚአብሔርን ባሽን ጥረግልት ነው ያብሩልነው። ዛሬ ቀርቦልኝ ምንም ሳላለች በደስታ ነው እያቀረሰው። እሱ ከትላንትና ወዲያ ማግኘታችን፣ ከዛ በኋላ ደግሞ መምህር ግርማ ዛሬና ለሶስት ቀን ቶሮንቶ ላይ መምጣታቸው ይሄ የእግዚአብሔር አንዱ ነገር ነው። ወንድሜ ሰው ደርሶለታል። በግን ከዚህ በኋላ ምን ይቷለው? በቃ ለምናንተ ትችላለህ። ያለበት ሁኔታ እርዳታ የሚፈልግበት ሁኔታ ነው። እንደውም አብርሃም ሲያናግረኝ ጥሩ ጊዜ ላይ ነው የደረስነው፣ ጊዜ የሚሰጥም አይደለም ብሏል። ሁሌ ነው የተፈጠረው። ቪዲዮ ከተለቀቀ ነው በኋላ እሱ እንኳንም ቢለን ያለንበት ቦታ ድረስ ለመውሰድ ጥረት እናደርጋለን ብለዋል። ማንም የፖለቲካ ጉዳይ ምንም የሚሰራውን ሼር ሰብስክራይብ ማድረግ ይችላል። ይችላል እናሳድጋት። ለሱ አይደለም ለህዝብ ነው የምትሰራው። ሰላም እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ። ከካናዳ ውሎ በካናዳ የተሰኘ ዝግጅት ማቅረብላችሁ። ዛሬም ብዙዎቻችሁ የምታስታውሷት እህታችን እምወድሽ በድጋሚ የወንድማችንን የብርሃኑን ያለበትን ሁኔታ ልታሳውቀን በመካከላችን ተገኝታለች። እምወድሽዬ እንኳን ደህና መጣሽ። እንደዚህ ስገኘዎች በጣም ደስ ብሎኛል። እሺ ክብሬን በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በድጋሚ አንቺ ዳክተር እንደወራት ላይ ስለጋበሽ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እስቲ እንደው እግዚአብሔርን መቼም ባለው ነገር ማመስገንን የመሰለ ነገር የለም አይደለም? ከእሱ እንጀምርና ጥሩ ዜና ነው እንበል መቼም። እና እስቲ ያለውን ነገር ወንድማችንን ብርሃኑን አትሊስት ያለበትን ቦታና በህይወት እንዳለን በደንብ አረጋግጠናል። እና እንዴት ነበረ ልታገኙ የቻልሽው? እስቲ ንገሪ። አዎ በመጀመሪያ በጣም እግዚአብሔር ይመስገን። እግዚአብሔር በቃ ሁሉም ነገር አድራጊ እግዚአብሔር ነው። እግዚአብሔር ይመስገን ሁሉም ነገር ይሆናል። ብቻኛትን ጠይቆ ያደርግልናል። እግዚአብሔር ይመስገን ትልቁ ነገር። ከዛ በተረፈ እድሜ ላንቺ ነው ብለው አንቺ ነች። ምናልባት እግዚአብሔር አንቺ ሌላ ሰው ይመስገናል ብዙ የሰጠኝ ይመስገናል። ባንቺ ነው ሁሉም ነገር የሆነ። አንቺ ከብዙ ሰዎች ጋር ያልሽ ቃላት ትባያለሽ። ብርሃኑ ለብዙዎች ብርሃን ሊሆን ነው ያልሽ ነገር በቃ ሁሌ የሚያቀርብልኝ እና ወንድሜ ተረጋግተው በሚገርም ሁኔታ ማአትት ነው እየደደወለ እግዚአብሔር ያስፈቅ እግዚአብሔር ይስጥልን። ወንድሜን ትናንትና እግዚአብሔር ይመስገን ያደረበት ሁኔታ ቢያንስ አይቻለው። በጣም ደስ ብሎኛል። ይህን ደስታ ኮሜንት ሲያደርጉ ለነበሩ በጣም ለብዙ ብዙ በጸሎት ለለመኑ ለእነዚህ ሁሉ ሰዎች ቢያንስ ወንድሜን አይን አይቼዋለሁ ለማለት ነው። ዛሬ ለምስጋና ያው ምስጋናው ሌላ ጊዜ በጣም ከሱ ጋር አብሬት ማመሰግን ሲሆን ያው ቢያንስ ይሄ ሲደርሱ የመጀመሪያውን የምዕራፍ አንድ ነው ነው ያሉ ይሄ የመጀመሪያ ያስገባቸው ነው ያሉ እና እግዚአብሔር ይመስገን ወንድሜ እንዲያ ምን ቦታ ላይ እንዳለ አይቼዋለሁ። ትልቅ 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 ዜና ነው። በጣም ብዙዎች በጦነት አይዞት ይገኛል በጣም ጸል ያለናል ብዙዎች አብቅቷል በጊዜ አዎ ቀጥታ ልብ ይነሳል። በቃ ይህ ነው በቃ ሲብዙ እጅግ በጣም ደስ ይገኛል። ትናንት ለእኔ ትልቅ ትልቅ ደስታ ቀን ነው። እንኳን ደስ አለሽ የምወድሽ። በጣም ትልቅ ነገር ነው። ልክ ነው። ወንድምሽ ለብዙዎች ብርሃን ይሆናል ያልኩበት ምክንያት ብዙ ሰዎች ምን የመሳሰለ ቤተሰብ እያላቸው ነገር ግን እንደዚህ በመካከል ተገናኝቶ ቤተሰቦቻቸው ያሉበትን ሁኔታ ባለማወቅ ስንቱ የማይሆን ሁኔታ ላይ እንዳለ ይታወቃል። እና እርግጥ ግን እስቲ ወንድምሽ ያለበትን ሁኔታ ስትመለከቱ እንደገና አገኘሁት ስትይም ለመጀመሪያ ጊዜ ይህን የሚሰሙ ሰዎች ግር እንዳይላቸው በምንድን ነው ያገኘሽው? ማለት በስልክ ነው አይደለ? እንዴት ልታይ ይቻልሽ? አዎ በመጀመሪያ በጣም ሰለሞን አቶ ምር እንዳምሳሚ ስለባ ሲያቀረፉ ሲቻ ሰለሞን ልበለው ደውሎ በቀጥታም ደውሎልኝ ዛሬ አይዞሽ አስተሳት በኛ አስተሳት ተኩላካዊ በኢትዮጵያ አቆጣጠር ወንድምሽ አገናኝታለሁ። እሱ ካለኝ ችግር የለውም ቀጥታ እንዲያወራሽ አደርጋለሁ። እንዲህ ካለኝ ቢያንስ አሳይታለሁ ያለበት ሁኔታ። ሰለሞን እጅግ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልን። እንደዚህ በቃ ሰው በቃ ሰው ለመርዳት በቃ ሰው መሆን በቂ ነው የሚባለው ነገር ይሄ ያሳያችሁም ነው። በቃ መተባበርን እኔ ይገርመኛል። ሌላም ደውላልኝ ማስተዋል
ደውለን አይዞት ገብተንለታል አለንለት በቃ እኔ የሚዘምት ነገር ቢዲዮም ተለቀቅ በኋላ ቢዝነስ ነው ይሁሳመን ምን ነው የተፈጠረው በቃ ቪዲዮ ከተለቀቀ ነው በኋላ በቃ መሰለኝ በቃ ሚዳ ያው ትራዲሽናል ከሰምተው ስለነበረ የሆነ ታብዙም ማፋም ያደረኩት ለዛ ነው ከሰምተኛ ምን ያየሁት መንገድ ዝም በቃ ይሁን ሰው የሚጀምረው ማለት ስለሆነ በዚህ ማየቴን ጥሩ ነው ሁሉ ነገር እግዚአብሔር ያደርገዋል እና ሰለሞን በዋትሳፕ ደውሎ በእርግጥ ፈቃደኛ አይደለም ለማናገር ናስል ገጠመ ይመስላል ደስተኛ አይደለም ለማናገር ግን ቢሆንም ሞትሽናትኛ ሲለውም ተቀዞር በሚል ብሎ ምትል ያለውን ነው እና ይሄ ለእኔ ትልቅ ነገር የሀዘን እንባ ነው ባለባ ያለበት እና ለእኔ ትልቅ ትልቅ ምራት የተከፈተበት ቀን ምለው ለእኔ ማለት ነው እና ደስ የሚል ነው እግዚአብሔር ይጠሱ በጣም ሞድሽዬ አንቺም ቤተሰባችሁም እንደው ቢያንስ እንኳን በአይን ማየት መቻልሽ ራሱ ትልቅ ነገር ነው። ክብሩን እግዚአብሔር ይውሰድ። እንደገና በእውነት ነው የምልሽ፣ በብርሃኑ ስም ሴቭ ብርሃኑ በሚል ግሩፕ ከፍተን ኮሚቴ ቶሮንቶ ላይ አቋቁመን እነ ክርስቲና አንድ ወንድማችን ፓስተር ምንም በቃ ሃይማኖት ዘር ሳንል ሀበሻ ባለፈው እንግዳ የነበረው ኢሳ የሚባል እንዳልሹ ሰለሞን፣ አብርሃም፣ ሚኪ የሚባል እሱም ሻልተር ውስጥ የሚሰራ ነው። በጣም ጠዋትና ማታ እየሄዱ ሲፈልጉት የነበረው አብርሃም እድለኛ ሆነና ሰለሞንን አግኝቶ ልናገኘው ችለናል። ደስታችን በጣም ከፍ ያለ ነው። ነገር ግን ከዚህ በኋላ በጣም ብዙ ስራ እንደሚጠብቀን የታወቀ ነው። ወንድምሽ እንደምታየው ትንሽ የጤና እክል አጋጥሞታል። ማንንም ሰው አያናግርም እና ያለበት ሁኔታ እርዳታ የሚፈልግበት ሁኔታ ነው። እንደውም አብርሃም ሲያናግረኝ ጥሩ ጊዜ ላይ ነው የደረስነው፣ ጊዜ የሚሰጥም አይደለም ብሏል። ያው በዚህ አጋጣሚ ይሄንን ቪዲዮ የሚመለከቱም ኮሚቴዎቹን መገናኘት ይችላሉ። እነ ክርስቲናም ስልካቸው አላቸው፣ የብዙዎቹ የክርስቲና ስልክ አለ። ለእኔም ሊትኩልኝ ይችላሉ። በዚህ ኮመንት ሴክሽን ውስጥም ፈቃደኛ የሆኑ ቶሮንቶ የሚኖሩ የሕክምና ባለሙያ የሆኑ እንደገና በሙያም ዙሪያ አይኖ አቶ ተክሌ ያግዘናል፣ ግን ሌላም ተጨማሪ በዚህ ሙያ ውስጥ ያሉ ሰዎች ጸበል እርዳታ የሚያስፈልገው ከሆነ በተለይ ደግሞ አንደኛው ሀሳባችን አንቺን አጠገቡ አድርገን ወደዚህ አምጥተን አንቺን እንድትረጂው ወደ ሀገር መወስደሽ ጸበል የምታስጠምቂው ከሆነ እሱንም ለማድረግ ትብብር ይጠይቃል እና በዚህ አጋጣሚ እንዲተባበሩን ጠይቃለሁ። አንቺም ደግሞ እስቲ አሁን ያሁን በጣም ወንድሜ ከዛ ቤት ጋር ጊዜ በርግጥ ነገር የሚሆን በሱ ነው። ዛሬ መልክተኛ ልሆነ እያደረገ ያሉት እና እኔ በጣም ደስ ይለኛል። እኔ ክፍል አስቶ አጠገቡ ይመጣልኝ እዚህ ዛሬ እሱ ቆንጆ ጸበሎች ነው። እኔ በጸበል የሚገኘው ደስ የሚል ነው። ምናልባት አሁን መምህር ግርማ ምዛ ላቸዋሉ ምናልባት እ የሚል ከሆነ አስትናል ናቸዋል መምህር ግርማ ምዚ ነው እስ ምናልባት እንዲ የሚመቻች ነገር ከሆነ ሲንጋ ለመውሰድ እንጠራለንና እሱን ብቻካላቸው ከጸበል በላይ ምንም ነገር ይመጡ የለም። ብሱም እግዚአብሔር ይመስገን ተስፋ ይመስለኛል። እና እኔ ማጠገቡ ሁኔ ባሻክመው ወንድሜ አይደለም ወንድሜን ብመጣ እንኳን ወንድሜን ብቃላ እሱም ይመስሉ ብዙ አሉ። ምናልባት እኔ ደርሼለት ነው ወንድሜን አሁን እንደካለበት ቦታ ላድነው ላነሳው ምስ እኔ ግን ወንድሜን ብቻጠቀማ አጠገባቸው ምናልባት እንደዚህ ዘመድ የበላቸው ወገን እኔ ትንሽ ተምሬ ነው ትንሽ ወደ ቴክኖሎጂ ቀረብ ብዬ ነው ለወንድሜ
የደረሱበት ያልደረሱበት ብዙ ሰዎች አሉ። ወንድሜ ሰው ደርሶለታል። እግዚአብሔር ይመስገን። ከዚህ በኋላ እኔ ይቷለሁ። በቃ ለእናንተ ስትያለሁ ኃላፊነት ለእናንተ አጠገቡ እንኳን ብሆን አደለለች ለሌላም ሰው ይህን ስራ ነበር የምፈልገው። እግዚአብሔር ታስፈልጋለ ያደርገዋል። ደግሞ እግዚአብሔር ይመስገን። የዋህ ህዝብ አለ። በቃ እንኳን አደለም ለራሱ ህዝብ ለማን የሚያዝ ህዝብ ያለ ያደርጉታል። ከእግዚአብሔር ጋር አጠገቡ ጠበል እንደተመጡ ደስ ይለኛል። ካልሆነም ወደ አገሩ ይመጣል። እኔ አገሩ ላይ ሲሆን በጣም ደስ ይላል። ለማዘር ነገርሻቸው እንዳየሽው? ለማዘር ገና አልነገርኩ ማለት ትናንትና ጥሩ ስላልነገርኩኝ አልነገርኳትም። ያው ለህዝ ያለች ለህዝ ለማንኛውም እንኳን ደስ አላችሁ። በቃ ምዕራፉ ተከፍቷል ያልኳቸው እንኳን ደስ አላችሁ። ከዚህ በኋላ በቃ ብርሃኑ እናገኘዋለን። በህይወት አለ ደስ ይላል። ቀላል ነገር አይደለም እንዳልኩሽ፣ ማየቱ ራሱ ትልቅ ነገር ነው በእውነት። ከሩቅ ሆኖ ሲታይ ካናዳ በጣም ትልቅ አገር ነው፣ ባህር ነው እና በዚህ አጋጣሚ ይህንን ቴክኖሎጂ ለመልካም ተጠቅመን የሰውን ህይወት ለማዳን በመቻላችን እኔ ራሴ በጣም ደስታዬ ልነግርሽ አልችልም ነበር። አብርሃም እየደወለ ደስ አለሽ አይደል ይለኛል። በቃ እንዲሁ ስፈነጥዝ ነበረ የዋልኩት እና ትልቅ ነገር ነው። በአይንሽ እንድታዩ ማድረግ በራሱ ትልቅ ነገር ነው። እግዚአብሔር የጀመረውን የሚተው አምላክ አይደለም፣ ፍጻሜውን ያሳምራል። እንዳልኩት ባለፈውን ብርሃኑ ምክንያት ሊሆን ነው እግዚአብሔር አሁንም ድኖ እሱን ደግሞ እንዲህ ለማውራት እንደምንበቃ ምንም አልጠራጠርም። አብሮሽ ቁጭ ብሎ ለሌላም ሰው ከዚህ በፊትም ባህሪውን እንደሰማሁት ለሰው የሚኖር ሰው ነው። ለብዙ ሰዎች እንዲማሩ ፍሪ ስኮላርሺፕ እንዲያገኙ ሲሰራ የነበረ ነው። አንብቤዋለሁ። ባይሆን ማንም ሰው በስሙ ገብቶ ጎግል ላይ ማየት ይችላል። እና ትልቅ ደረጃ የነበረ 3 ጊዜ ፍሪ ስኮላርሺፕ ያሸነፈ ጀግና ወንድማችን ነው። እግዚአብሔር አይተወው። የእግዚአብሔር ምክንያት መሆኑ ደግሞ እሱ ከትላንትና ወዲያ ማግኘታችን፣ ከዛ በኋላ ደግሞ መምህር ግርማ ዛሬና ለ3 ቀን ቶሮንቶ ላይ መምጣታቸው፣ ይሄ የእግዚአብሔር አንዱ ነገር ነው። እሳቸውን ለምነን እሱ እንኳን እምቢ ቢለን ያለንበት ቦታ ድረስ ለመውሰድ ጥረት እናደርጋለን ብለዋል። ኮሚቴዎቹ እግዚአብሔር ያክብራቸው፣ እግዚአብሔር ያሳካላቸው። ትልቅ ክብር አለኝ። እንደው ለደስታ ይሰብስበን ነው የምለው። እንግዲህ እግዚአብሔር ፍጻሜውን ያሳምር። አሜን አሜን። ያደርገዋል እግዚአብሔር። እግዚአብሔር ይስጥልን። በጣም ነው የማመሰግን። ኮሚቴዎችን ያው ማስኩ መጥቀስ አልችልም፣ ምክንያቱም ብዙ ናቸዋሉ። እግዚአብሔር በቃ እግዚአብሔር ይስጥልን። ጸጋውን ያልታስበል በላይ ምንም ምርቃልበል ጤና እናድሚታችሁ። በጣም ብታደርጉት ነገር ሁሉ ጊዜያችሁን መስዋዕት አድርጋችሁ በርተኝነት ብዙ ሀገር ጊዜ እንደሌለ ይታወቃል፣ ግን ጊዜያችሁን መስዋዕት አድርጋችሁ ለሰው እኛ ሰዎች አለን ብላችሁ ለምታደርጉት ነገር ሁሉ እግዚአብሔር ከፍ ያለ ምስጋና ያቀርባል። አሜን። ሞድሽዬ ማዘረን እንግዲህ ጥሩ አድርገሽ ንገሪያቸው፣ አታስደንግጫቸው። ዋናው ጸሎት ነው እና በጸሎታችሁ አስቡት። ተመልካቾቻችን እንግዲህ እንደምትሰሙት እናንተም ተጨንቃችሁ ስለነበረ ያው ዜናችንን ተካፈሉን በማለት ነው። እናንተም በጸሎታችሁ አስቡት። ብርሃኑ ተሽሎት ድኖ እንዲህ ቁጭ ብሎ ለማውራት ያብቃን እላለሁኝ። እንግዲህ ስለነበረን ጊዜ በጣም አመሰግናለሁ። ሞድሽዬ ድጋሚ በደስታ እንደምንገናኝ አልጠራጠርም። መልካም ጊዜ ይሆንልሽ። ይህ ሁሉ በጣም አመሰግናለሁ። አንድም መጥፎ ኮሜንት ያደረገ የለም። አይዞት እግዚአብሔር እምባሽን ይጥረግልሽ ነው ያሉ። ይኸው ዛሬ ቀርቦልኝ ምንም ካላለች በደስታ ነው እያቀረሳለ። ይሄ ደግሞ ያው ሙሉ ጀመረው
ቀጣይት ደግሞ ምን እንደምትፈጠር እሷን ብዬ ነው ያለው። እግዚአብሔር ይመስገን ሁሉም በቃ አይዞች በጸሎች በቃ ሙስሊም የለ ክርስቲያን የለ በቃ ሁሉ ፕሮቴስታንት የለ ሁሉ በሃይማኖቱ በቃ ብዙ ጸሎት እናደርጋለን። አሁን ጸሎታችን ሰምቶ ወንድም አግኝቷል። እግዚአብሔር ይመስገን በጣም ማከብራችሁ በጣም ለበስታለሁ። በዚህ አጋጣሚ እሷን እባካችሁ በጣም ቢያንስ እንደዚህ አይነት ስራ የሚሰሩት ማንም የፖለቲካ ጉዳይ የምን የሚሰራውን ሲያር ሰብስክራይብ ማድረግ ሲታል ይችል እናሳድጋት። ለሱ አይደለም ለህዝብ ነው የምትሰራው። ሌላው ሌላ ነው ቢዝነሱ እና አይመለከት ግን የምትሰራው ለህዝብ ነው። እኔው እኔ ላዳለ እኔ ወንድሜ ጋር አገናኘ። ስለዚህ ምንም ከምና ልሳን ሰብስክራይብ በማድረግ ትልቅ ደረጃ ብናደርስ እና ይሄ ነገር ለብዙ ሰዎች ይደርስ ለምን አይደርስም? ለምን ለኛ ብቻ ይደርሳል? ለምን ለሷ እኛ ሰብስክራይብ ስላደረግና ለሷ ብቻ ለምን ለኛ ብቻ ለምን የዓለም ብዙ እንደኔ ወንድሞች የተጎዱ ብዙ ልጆች አሉ፣ ሰዎች አሉ። ስለዚህ ለእነዚህ እንዲደርስ እኛ ሼርም እያደረግን ሰብስክራይብ እያደረግን ላይክ እያደረግን በቃ ብናሳድጋት መልካም ነው እና እናመሰግናለን። አመሰግናለሁ ውድሽዬ። ሁሉንም ቤተሰብ ሰላም በይልኝ። በይ እንግዲህ በጸሎት በርቺኛ ምን በረታለን። ድጋሚ እንደምንገናኝ ተስፋ አደርጋለሁ በደስታ ምንም አልጠራጠርም። መልካም ጊዜ ሆንልሽና